ክብራን የተለያየ የፌስቡክ የቴሌግራም የኢንስታግራም የተለያዩ ድረገጾች እንደዚሁም የዩቲዩብ ተከታታዮቼ በቃሌ መሰረት በድረገጽ ላይ እንደምጽፋቸው በድምጼ ተከታታይ አድርጌ አቀርባለሁ የምላቸውን በጣም ከምወዳቸው ጽሑፎች ማረጉ በጣም ብዙ ቢሆንም ከወንድም ዓለም ከኃይለ ሚካኤል ድረስ ጀምሬ የነ ዶክተር መስከረም ለቺሳን የነ መምህር አብይ ይልማ የዘንዴይ ቲዩብ አክሱም ቲዩብ ጊዜ ቲዩብ በጣም ወዳቸው ብዙ በሆኑ ምሁራኖች ላይ በድረገጻቸው ከመሰማውን ከመጽሐፍቶቻቸው በጣም ከልቤ ወደው ደግሞ መምህር በተለያዩ በእንግሊዝኛም በአማርኛም በማስተማር የሚታወቁ በመላ አገሪቱ መምህር ፋንታውን ዋቄ በድረገጻቸው ከሰማቸው እና ከነ መጽሐፋቸው ካነበብኳቸው ውስጥ አውጣትቼ መነሻ ሀሳብ የእውቀት ምንጭ ከሆኑት የራሴንም አቀርባለሁ ብዬ ባልኩት መሰረት በተከታታይ አዩ ድሬ በሚለው ቻናሌ ከ30 እስከ 70 ክፍል የሚሆኑ ተከታታይ መጣጥፋዊ ወይም ትረካዊ እውነተኛ ታሪኮችን የያዘ መጽሐፍት ወደ እናንተ አድርሳለሁ። መልካም የማድመጥ ጊዜ ይሁንላችሁ። ከመወዳቸው መጽሐፍቶች ውስጥ ከ1995 ጀምሬ የጻፍኳቸው መጽሐፍ ርዕሶች በጣም ወዳቸውን በጥቂቱ ለትውልዱ ተጠያቂ ማን ነው? ይህ መጽሐፉ ከቨር ላይ የሚኖር ነው፣ ሽፋኑ ላይ ማለት ነው። ወላጆች ናቸው? ፖለቲካው ነው ወይስ መንግሥት ነው? ፌሚኒስት ሬዮስ ነው ወይስ ማህበራቶች ናቸው? ፍቅር አልባው ስልጣኔ ነው ወይስ ዋነኛው ብዙ ምስጢር የያዘው ግሎባላይዜሽን ነው? ወይንስ የሶሻሊስቶቹ ስርዓት አይነት በእኛ ሀገር አሁን ባለው መግለጽ አይቻልም። እነ ማርክስ፣ ኤንግልስ፣ ሌኒን ሶሻሊስት፣ ካፒታሊስት፣ ኢምፔሪያሊስት፣ ኢኮኖሚክስ፣ አካውንቲንግ፣ ማርኬቲንግ፣ አይቲ፣ ሶፍትኔት፣ ማይክሮ ፋይናንስ ወዘተ ናቸው። የሶስት እግር እውቀት በኢትዮጵያ የሚሉ ናቸው። እነዚህን ከመጽሐፉ ቀድሜ የተገመገሙ ናቸው። ከ1640 እና 80 በላይ ገልጾች ናቸው። ቢያንስ 3-4 መጽሐፍ ይወጣቸዋል። ከዛ በፊት ግን በዩቲዩብ ቻናሌ አስተማሪ ይሆናሉ የምላቸውን በትረካ መልክ አቀርባለሁ። እንደዚሁም ደግሞ የኃይለ ሚካኤል ድረስን ሙሉ መጽሐፉን ደግሞ እንዲሁ በተከታታይ በትረካ መልክ አቀርባለሁ። ወደ 90 ተከታታይ ነው። እሱም በጣም አስተማሪና ገንቢ ናቸው። መልካም የማድመጥ ጊዜ ይሁንላችሁ ክብሮቼ። ዛሬም አንቺ ለኔ ምርጧ ነሽ። አዎ፣ ከብዙ ዓመት በፊት የመጀመሪያ ደረጃ ትምህርት ቤት የአምስተኛ ክፍል ተማሪዎች እነ ቴድ ስቶዳርድ መምህራቸውን ሚስ ቶምሰንን በክፍሉ የሚያገኙበት
ያመቱ የመጀመሪያ ቀን ነበር። ሚስ ቶምሰን ክፍል እንደገባች ተማሪዎቹ ፊት ለፊት ቆማ ሁላችሁንም ከልብ ይወዳችኋለሁ አለቻቸው። ነገር ግን የሚስ ቶምሰን ይህ ንግግሯ ትልቅ ማስመሰል የታከለበት እንደሆነ ለመረዳት ብዙ ሳይሄድ ፊት ወንበር ላይ የሚቀመጠውን ቴዲ ስቶታርድን የተባለውን ተማሪ መመልከት ብቻ በቂ ነው። ሚስ ቶምሰን ይህን ልጅ ከዓመት በፊት ታውቀዋለች፣ አትወደውም። ቴዲ አይስቅም፣ ከልጆች ጋርም አይጫወትም። ልብሱም ሁሌም እንደቆሸሸ ነበር። በተደጋጋሚም ከክፍል ሽንቴን ወጥሮኛል እያለ እያቋረጠ ይወጣል። ትምህርት ይውደድም አይውደድም ለሚስ ቶምሰን ጉዳዩ አይደለም። ሚስ ቶምሰን ለቴዲ የክፍል ውስጥ ጥፋት በፈተና ወረቀት ላይ የሚገለጽ በቀይ እስክርቢቶ ወይም ብዕር ትልቅና ደማቂ ኤክስ ምልክት እንደዚሁም የኤፍ ፊደል ታስቀምጥበትና ተንፈስ ትላለች። ያሳዝናል። አዎ፣ በትምህርት ቤት መምህራኖች የሚካሄድ ዓመታዊ የተማሪዎች ማህደር የመገምገም ፕሮግራም አለ። እሱን እንድታካሂድ የተማሪዎች ሰነድ ሲሰጣት ሚስ ቶምሰን የቴዲን ሰነድ እርባነ ቢስ ነው በሚል መጨረሻ ላይ አስቀምጣ የሌሎችን ግን ስትገመግም አለች። ሚስ ቶምሰን በመጨረሻ የቴዲን ያለፈ ሕይወቱን ስትመለከት ግን ሳታስበው ራሷን ጭልጥ ብላ ታሪኩን ውስጥ ሰምጣ አገኘችው ራሷን። አዎ፣ የቴዲ የአንደኛ ክፍል መምህርቱ እንዲህ የሚል ጽሑፍ አስፍራለች። ቴዲ በጣም ብሩህ ልጅ ነው። በቀላሉ የሚደሰት፣ የቤት ሥራውንም ጥንቅቅ አድርጎ የሚሠራ፣ ደግሞም ሥነ ምግባሩም ድንቅ ተማሪ ነው ብላለች። የሁለተኛ ክፍል መምህርቱም እንዲህ ብላለች። ቴዲ እጅግ በጣም ጎበዝ ተማሪ ነው። በክፍል ተማሪዎቹም እጅግ በጣም ይወደዳል። ሆኖም ግን የአባቱ ዝምታና የእናቱ ሕመም ስቃይና ባልጋ ላይ መዋሏ ብዙም ሳያስጨንቀው አልቀረም የሚል ጽሑፍ አስፍራለች። የሦስተኛ ክፍል መምህርቱም እንዲህ የሚል ጽሑፍ አስፍራለች። ቴዲ የእናቱ ሞት ሊሸከመው ከሚችለው በላይ ሆኖበታል። በዛ ላይ አባቱም ከወትሮ በባሪውም ዝምተኛ ነው። እንደዚሁም የባለቤቱ ሞት ተጨምሮበት ዝምታው ጎልቶበታል። የቻለውን ለማድረግ ቢጥርም አባቱን ግን ዝምታውን የባሰ ያስጨንቀው ሆኖበታል ለቴዲ። በዚህ ጉዳይ አንዳንድ እርምጃዎች ካልተወሰዱ በስተቀረ የቤት ውስጥ ሕይወቱም ትምህርቱን መጉዳቱ አይቀርም የሚል ጽሑፍ አስፍራለች የሦስተኛ ክፍል መምህርቱ። የአራተኛ ክፍል መምህርቱም እንዲህ ስትል አትባለች። ቴዲ እናቱ በሞት ካለፈች በኋላ የአባቱ ዝምታ ተደርቦበት ይጨነቃል።
የቤቱ የመጀመሪያ ልጅ ነው። ታናናሾቹንም በጣም ይወዳል። ኃላፊነቱ ከሚችለው አቅም በላይ ሆኖበታል። ነገር ግን ያባቱን ዝምታ ቴዲ ይረዳዋል። ውስጠቱን ያነባዋል። ያም ራሱ ቴዲ ዝም ብሎ በውስጡ እያፍሰለሰለ ይነዳዋል፣ ይቆጫዋል። አይዞ አባቴ ደርሼላለሁ የሚል ድምፅ ሳያስበው ያሸፈሸዋል። ቴዲ ትምህርቱንም ብዙ ጊዜ ያቋርጥ ጀመር። ትምህርት ቤት ለመሆን ምንም ፍላጎት አያሳይም። ብዙ ጓደኞችም የሉትም። በቃ ጓደኞቹ ወንድሞቹና የእጁ ሞባይልና ላፕቶፑ ወይም ቤት ውስጥ በሚያገኘው በቴሌቪዥን ቻናሎች ካልሆነ በስተቀር ከማንም ጋር አያወራም የሚል ጽሑፍ አትባለች። ሚስ ቶምሰን አሁን ቴዲ እያለፈበት ያለውን መከራ ስትገነዘብ ሲበዛ ስሜቷ ተነካ። ወቅቱ የገና በዓል ሰሞን ስለነበር ለሚስ ቶምሰን ተማሪዎቿ ቆንጆ ቆንጆ የገና ስጦታ በውብ የስጦታ መጠቅለያዎች ሰጧት። ቴዲ ግን እንዲህ አይነት ስጦታ ይዞ አልመጣም። የሱ ስጦታ ከግሮሰሪ ባገኘው ቡኒ ወረቀት እንደ ነገሩ ተጠቅልሏል። ተጠቅልሏል። ሚስ ቶምሰን የቴዲን ስጦታ ሳትከፍት ዝም ብላ ወደ ቤት ይዛ ለመሄድ አስባ ነበር። ብዙ ነገሮቹ ገብቷታል። ሐዘኗ ከውስጡ አልፎ በአካሏ ላይ ይታያል፣ ያስታውቅባታል ሚስ ቶምሰን። ሆኖም ግን ተማሪዎቿ እሱ ላይ ለመሳቅ አስበው ስጦታው እንዲከፈት በእጅጉ ወተወቷት። ሚስ ቶምሰንም ስጦታውን ስትከፍተው ውስጡ በተቀመጠው ዕቃ ሁሉም ተማሪዎች በጣሙን ተሳሳቁ። ያረጀና ከውስጡ ጌጣጌጦቹ የወላለቁለት የእጅ ብራዝሌት፣ እንደዚሁም አንዲት ሩብ ሽቶ የቀራት የሽቶ ብልቃጥ ነበር የታሸገው። ይህንን አይቶ መቼም ማንም ሰው ቢሆን ይዞት የመጣው ስጦታ የእናቱ እንደነበር አያጣው። ሆኖም ሚስ ቶምሰን የእጅ ብራዝሌቱን እጇ ላይ ያጠለቀችና ምን ያህል ውብ እንደነበረ ተማሪዎቹ ፊት ለፊት በመናገር የልጆቹን አሸማቃቂ ሳቅ አበረደችው። አዎ መቼም ዓለማችን በጎደለንና ባጣነው በተቸገርነው ላይ ለመርዳት ሳይሆን ለመሳቅ፣ ለማሽሟጠጥ ወዘተረፈ የምትሻማ የተራቆተች ባዶ ዓለም ላይ ደርሰናል። በተለይ ሰለጠንኩ በምንለው በእኛ ሀገሪቱ ላይ ከዛም በኋላ ሽቶውንም በመቀባት ድንቅ ሽቶ እንደሆነ ተማሪዎቹ ፊት በድጋሚ ቴዲን የሚያበረታታ አንደበት ሆነች።
ቴዲ በዚህ ሰዓት ሚስ ቶምሰንን በልዩነት ያያት ጀመረ። ቴዲ ስቶላርድ በዛን ዕለት በትምህርት ቤት መውጫ ሰዓት ላይ ቢረፍድበትም እንኳን አስተማሪውን ሚስ ቶምሰንን ለማናገር እስኪችል ጠብቆ አገኛት። ሲያገኛትም እንዲህ አላት፣ ሚስ ቶምሰን ዛሬ ጠረንሽ ልክ እንደ እናቴ ነበር አላት። ደስ ይላል እናቴን አስታወሽኝ አላት። ተማሪዎቹ ከሄዱ በኋላ ሚስ ቶምሰን በክፍሉ ውስጥ ገብታ ቢያንስ ለአንድ ሰዓት ያክል ስቅስቅ ብላ አለቀሰች። በዚህን ቀን ራሷን በገንዘብ ለመደገፍ ብላ የምታስተምረውንና ሌሎች ሥራዎቿን ሁሉ አቁማ እነዚህን ታዳጊዎች ብቻ ለማስተማር ወሰነች። እውነተኛ ተፈጥሯዊ ማንነቷ ከዚህ ይጀምራል። በምታስተምራቸውም ጊዜ ለቴዲ በቅርብ ክትትል በማድረግ ድጋፏን ጀመረች። በሂደቱም ቴዲ አእምሮ ሕያው መሆን ጀመረ፣ መነቃቃት ጀመረ። ባበረታታችው ቁጥር ምላሹ ፈጣን መሆን ጀመረ። የቴዲ አእምሮ በዓመቱ መጨረሻም ቴዲ በክፍሉ ውስጥ ተደናቂ ብቃት ከሚያሳዩት ተማሪዎች ውስጥ ሆነ። ሚስ ቶምሰንም ደስ አላት፣ ከድንቅ ተማሪዎቿ አንዱ ሆነ። ከዓመት በኋላ ቤቷ በሩ ስር አንድ ወረቀት በቴዲ ተጽፎ አገኘች። ጽሑፉም እንዲህ ይላል። ጽሑፉን ስታነበው እንባን መቆጣጠር አቃታት። እንዲህ ይላል፣ ሚስ ቶምሰን አንቺ በሕይወቴ ሁሉ ካየኋቸው ምርጡ አስተማሪ ነሽ ይላል። ያስደንቃል። እያለ ዓመታት አለፉ። ሚስ ቶምሰን ባስደነቀ መልኩ አሁንም ከቴዲ ደብዳቤ መጣ። ሚስ ቶምሰን ሃይስኩል ከክፍሉ ሶስተኛ ሆኜ አጠናቅቄያለሁ። ሆኖም ግን ዛሬም አንቺ በሕይወቴ ካየኋቸው ሁሉ ምርጦ አስተማሪ ነሽ ይላል። አዎ፣ አሁንም ከአራት ዓመት በኋላ ሌላ ደብዳቤ መጣ። በዚህ ጊዜ ሁኔታዎቹ ፈታኝ ቢሆኑም የወንድሞቼ ተናናሾቼ ናፍቆት ቢያስጨንቀኝም በጽናት ከትምህርቴ ጋር ተጣብቄ ከኮሌጁ በከፍተኛ ማዕረግ ተመረቅኩ። ሆኖም ግን ዛሬም ሚስ ቶምሰን አንቺ በሕይወቴ ካየኋቸው ሁሉ ምርጧ መምህርቴ ነሽ ይላል። ሚስ ቶምሰን ቴዲ ለራሷ አንዳች ብላቴና ሆኖ ሳለ ከሱ ለሚያንሱት በአምስትና በስድስት ዓመት ለሚያንሱት ታናናሽ ብላቴና ወንድሞቹ ያስባል። ሁሉ ነገር ተደራርቦበታል። ሌላ አራት ዓመታት አለፉ። አሁንም ከቴዲ ደብዳቤ ለሚስ ቶምሰን መጣ። እንዲህ ይላል፣ ሚስ ቶምሰን የባችለር ዲግሪን ከያዝኩ በኋላ ትምህርቴን ተጨማሪ ትንሽ ገፋ ለማድረግ ብዬ ባስብም የታናናሽ ወንድሞቼ ጉዳይ ያሳስበኛል። ሆኖም ግን በትርፍ ሰዓቴ ለእነርሱ ጥናትም ቢሆን
ያስተማርኩ ማገኛትን ክፍያ ለወንድሞቼ ደጉማለሁ። እንደዛ ያደረኩኝም ተጨማሪ ትምርቴን ተማርኩ። ሆኖም ግን ዛሬም በህይወቴ ካየዋቸው ሁሉ አንቺ ምርጧ መምህርቴ ነሽ የሚል ጽሑፍ ስር ከተፈረመበት ፊርማ አጠገብ ሜዲካል ዶክተር ቴዲዮዳርድ ቶዳርድ የሚል ስም ተጽፏል። ሚስ ቶምሰን ታላቅ ኩራትና ደስታ ተሰማት። ክብራን አርማጆቼ የታሪክ በዚህ አላበቃም። ከቴዲ አንድ የመጨረሻ ደብዳቤ ቀረ። እንዲህ የሚል ደብዳቤ ጽሑፍ የያዘ ደብዳቤ ቴዲ ለአንድ ወዳጅ ላከ። እንዲህ ይላል፣ ሚስ ቶምሰን የማፈቅራት ልጅ አገኘውና ላገባ ወሰንኩ። ሁሉን ከመግለጼ በፊት ግን ሕይወት ሐዘንንም ደስታንም ረሃብንም ጥማትንም ችግርንም ደስታንም ማግኘት ማጣት ሁሉንም ካሳለፈች ካሳየችኝ በኋላ ወንድሞቼም የዩኒቨርሲቲ ተማሪ ሆነውልኛል። አሁን እኔም የፈጣሪን ትእዛዝ ለመፈጸም ትዳር ለመያዝ ወሰንኩ የሚል ጽሑፍ ለሚስ ቶምሰን ላከ። ሆኖም ግን አላት ቴዲ ሚስ ቶምሰን፣ ሆኖም ግን እናቴ በሞተች ዓመታት ጥቂት በኋላ አባቴም ተከትሏት ሄዷል። እናም በሰርጉ ላይ እንደ ወላጅ በሚዘጋጀው ቦታ የእናትነትን ወይም እናቴን ሆነሽ ሙሽሪቱን ብትቀበይልኝ ሲቃ በሞላው ድምጸት ብሎ ጸጥ አለ። ከጥቂት ደቂቃ በኋላ ይለኛል አለ። ሚስ ቶምሰን ምን አለች? ከዛ ስሜት ወጣ ነበረ። አይ የእናትነት ቦታ ይዘሽ ምሽሪቷን ብትቀበይልኝ ብያቁምቀቦት ቦታ ስለሆነ ነው፣ ደስ ይለኛል ማለቴ ነው ሚስ ቶምሰን አላት። ሚስ ቶምሰንም በቃል እንደሚነጋገር ያነበበችውን እሷም እሱ እንዳለው የሆነች በደስታ ጥያቄውን ተቀበለች። ደስ ይላል። ክብራን አርማጮቼ ቀጣዩን ዛሬም በሕይወቴ ካየዋቸው አንቺ ለእኔ ምርጧ ነሽ የሚለውን ክፍል ሁለትን በቀጣይ ሳምንት አቀርባለሁ። መልካም የማንበብ ጊዜ። አየነው ነጋሽ አየድሬ ANDD